በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውዳሴ አምላክ ዘእሑድ። የንስሐ ጸሎት። የመመኘቴ ጸሎት ጌታዬ መድኃኒቴ ኢየሱስ ሆይ፣ እንግዲህ በእነዚህ ሁሉ አማላጅነት ወደ እኔና ትዘግይብኝ። ነፍሴና ልቤ ኢየሱስ ክርስቶስን ፈጥነህና በሉት፣ አፌ ኢየሱስ ክርስቶስና በለው። የጻድቅነት ፀሐይ ሆይ የነፍሴን ጨለማ አርቅልኝ። ሰማያዊ እሳት ሆይ በዓለማዊ ፍቅር ብርድ ለታሰረ ልቤ ያንተን ፍቅር ሙቀት ስጥልኝ። ጌታዬ ሆይ በወንጌል ለመቶ አለቃ ወደ ቤትህ እመጣለሁ ልጅህንም እፈውስልሃለሁ እንዳልኸው ለነፍሴ ወደ አንቺ እመጣለሁ እፈውስሻለሁ በልልኝ። ከእንግዲህ ወዲህ ክፉ እንዳልናገር አፌን ፈውስልኝ። ክፉ እንዳያይ ዓይኔን ፈውስልኝ። ክፉ እንዳይሰሩ ነፍሴንና ስጋዬን ሁሉ ፈውስልኝ። ጌታዬ የእኔን የሎሌህን ክፋት ልትተውና አትዘግይብኝ። ቅዱስ መልአኬ ነፍሴን እጅግ የምትወድ ጠባቄ ሆይ ስለ እግዚአብሔር ምስጋናና ክብር ይህንን ኑዛዜ በቀኖና በትህትና በሐዘን በፍቅር እንዳደርገው እገዘኝ። ስለ ኑዛዜ ምክር እንዲህ እያለ የሐዘን ጸሎት እያደረገ በትህትና በልብ ይጸጸት። አቤቱ የጠራ የልቦናን ለቅሶን ስጠኝ። ጌታዬ ሆይ በእኔ የጸኑ እሾህና አሜኬላን ክዳት ተንኮልንም አጥፋልኝ። ዘወትር የሚያቃጥል ለቅሶን ስጠኝ። አቤቱ የሰይጣን ገንዘብ የሚሆን የኀጢአት ጣዕም ስር ከእኔ ነቅሎ የሚጥል ለቅሶን ስጠኝ። አቤቱ ከኀጢአት የሚመለሱ ሰዎችን ለቅሶ ስጠኝ። አቤቱ የቅዱሳንን ለቅሶ ስጠኝ። አቤቱ በኀጢአት ሳለህ እንዳይሞት ስለ ራሱ ያለቀሰ የዳዊትን እንባ ስጠኝ። ጌታዬ ሆይ እንደ እኔ የበደለ የለምና እኔም እንደ ወደቅኩ አወዳደቅ የወደቀ የለምና እኔ እንደ ተፈተንኩ የተፈተነ የለምና የሠራኋትም ኀጢአት አንዲት ብቻ አይደለችምና በኀጢአቴ የሌለውን ጽድቅ አጠፋሁ እንጂ። ጌታዬ ሆይ ሳላውቅ የፈጠርኸኝ አንተ ነህ። አንተ ጌታዬ የከበርህ መምህር ኃይል ገናና ነህ። እኔ ባሪያህ ግን የተናቅኩኝ ጐስቋላ ደካማ ነኝ። አፌ የሚሸት ነው፣ አንደበቴም ዲዳ ነው። እኔም ኀጥን ነኝ፣ ደካማም ነኝ፣ ልቤም የረከሰ ነው። በቸርነትህ ተጠግቼ ጠራሃለሁ። የጻድቁንና የኀጢያኑን ጸሎት የክፉውንም የምትሰማ አንተ ነህና ያለ አንተም ቸር የለምና እንደ አንተ ያለ ይቅር ባይ የለምና። ጌታዬ ሆይ የጸናች የእጅህ ሥራ ነኝና ስለ ኀጢአቴ ቸል አትበለኝ። አቤቱ ሥጋዬን አንጻው፣ ሕጸጼንም አውቄ ከመጠኔ እንዳልወጣ አቤቱ ጠላት ድል እንዳይነሳኝ ኀይልህን ስጠኝ። በክብርት ጥምቀትህ የተሠራች ቤት ሥጋዬን እንዳያፈርሳት በከፋች ኀጢአት እንዳያሳድፈኝ ስለ ኀጢአቴ ስርየት ወደ አንተ ማጸናለሁ። አቤቱ ነፍሴ እንዳትጐዳ አደራህን። ጌታዬ ኢየሱስ ክርስቶስ ሆይ ስለ ጒስቁልናዬና ስለ ጉዳቴ ማጸናለሁ። ስለ ሐዘኔና ስለ መከራዬ በአንተም ማጸናለሁ። ስለ መልኬ ጥፋትና ስለ በደሌም በአንተም ማጸናለሁ። ብሩህ ሆኜ ሁሉን እንዳላይ የጠቆርኩ ኀጥን ነኝና ላልተመለሱ ፍርድህንና ሞትን ማሰብ ስጠኝ። አቤቱ በደሌንና ነውሬን የሚያጥብ እንባን ስጠኝ። አቤቱ አንተን የሚያገለግል እንባን ስጠኝ። አቤቱ ልዩ እንባን ስጠኝ። አቤቱ ቁጡ እንባን ስጠኝ። አቤቱ ሐዘኔን የሚያርቅልኝና የፊቴን ጥቁረት የሚያጥብልኝ እንባን ስጠኝ። አቤቱ ከዓይኔ ፈሶ የአካሌን እድፍ የሚያጥብልኝ እንባን ስጠኝ። አቤቱ አንተን ደስ የሚያሰኝ ደስ ብሎህ የምትቀበለው እንባን ስጠኝ። የተነሳህያንን እንባ የምትቀበል ሆይ ወንድማቸውን ከመቃብር እስክታነሳላቸው ድረስ ሳያቋርጡ እንዳፈሰሱት እንደ አልዓዛር እህቶች ያለ እንባን ስጠኝ። አንተ የተቀበልከው ጽኑ ለቅሶ እንዳለቀሰ እንደ ጴጥሮስ ያለ እንባን ስጠኝ። ከንጹሐን እግሮችህ ላይ እንባዋን አፍሳ በራሷ ጸጉር እንደ አሸችው እንደ ሴሰኛይቱ ሴት ያለ ለቅሶን ስጠኝ። ለቅሷም ስለ ንስሐ ስለ ሕይወቷ ሆነ። ልጇን እንደ አስነሳህላት እንደ ጐስቋላይቱ ድሀ ለቅሶ ያለ እንባን ስጠኝ። አልጋዬን በእንባ ያርሰዋለሁ፣
ምንጣፌን በእንባዬ አጥበዋለሁ ብሎ በስድስተኛው መዝሙር እንደ ተናገረ እንደ ዳዊት ያለን ባንስጠኝ። አቤቱ እንደ አባቶቼ መምህራን ያለን ባንስጠኝ። እንደ ተነሳህያንም ኀጢያንም ያለ እንባን ስጠኝ። አቤቱ እንደ ባህር በምትፈስ እንባ ጠበኝ። አቤቱ ጌታዬ ሆይ የተዘጋ ደጅን ክፈትልኝ። ጌታዬ ሆይ የማያቋርጥ የእንባን ምንጭ ክፈትልኝ። አቤቱ የማያቋርጡ የእንባዎችን ጎርፍ አፍስልኝ። ስለ በደሌና ስለ ኀጢአቴ ብዛት፣ ስለ ነፍሴም ጉዳት፣ የንግድ ገንዘብ ስለሚሆን ስለ ራሴም ጥፋት አቤቱ ይቅር በለኝ። ጌታዬ ሆይ ነፍሴ ከስጋዬ እስክትለይ ይርዳኝ። የተበላሸች የወይን ቦታ ስለ መልካም ፍሬ ፈንታም ርኩስ ፈቃዴና ኀጢአቴ የሰለጠኑባትን አርማት ኮትኩታት። ጌታዬ ሆይ ወደ መመቸቴ ፈቃድ አታግባኝ። ፍርድህንም ፈርቼ ነፍሴን ከፊትህ ጥያታለሁ። አቤቱ ከይቅርታህ ለምመጸወት ድሀ ዘንልኝ። ከርኅራሄህ ትሩፋት የምለምን ችግረኛህንም አታሳፍረኝ። በበደሌና በኀጢአቴ መታደስ እኔ ወራዳ ድሀ ነኝና፣ በካህልነትህ ከኀጢአት ድፈን አንጻኝ። ስምህን ለሚወዱ ለባሮችህ ባዘጋጀኸው በንስሐ እንባ ጠበኝ። አቤቱ ሀፍረቴንና ሐሳሬን ሰውራት። በፍጥረቱ በምትፈርድበት ጊዜ የናዝሬቱ ኢየሱስ ክርስቶስ ሆይ ልመናዬን ስማኝ። ፈጣሪ ሆይ ፊትህን ከልመናዬ አትመልስ፣ ለቅሶዬንም ተቀበል፣ እንባዬንም አታሳፍር። እኔ ጥገኛ ነኝና ጌታዬ ሆይ ስለ ኀጢአቴ ብዛት እገዛልሃለሁ። ጌታዬ ሆይ እስከ ዘመኔም ፍጻሜ ክቡር ስምህን አመሰግናለሁ። ኪሩቤል፣ ሱራፌል፣ የመላእክትም ሰራዊት ሁሉ አንተን ያመሰግናሉ። ለዘላለሙም አሜን። በእውነት ይደረግልን። የዳዊት መዝሙር ምዕራፍ 120። ዓይኖቼን ወደ ተራራ አነሳለሁ፣ ረዳቴ ከወዴት ይመጣልኛል? ረድኤቴስ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ መሰናክልን አይሰጣቸውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቀው አይተኛም አያንቀላፋም። እግዚአብሔር ይጠብቅህ፣ እግዚአብሔር በቀኝ እጁ ይሰውርህ። ፀሐይ በቀን አይተኩስህ፣ በሌሊትም ጨረቃ አይምታህ። እግዚአብሔር ከክፉ ሁሉ ይጠብቅህ፣ ነፍስህንም ይጠብቃት። እግዚአብሔር በመውጣትህም በመግባትህም ይጠብቅህ፣ ከዛሬ እስከ ዘላለሙም ድረስ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥት ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙም አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙም አሜን።